አውራድ ምንድን ነው? ጥቅሙስ ምንድን ነው? በዘውታሪነት የማደርገው ዚክር ሁሉም አውራድ ሊባል ይችላል ወይ? ስለ ሀገር የተዜሙ የሀገር የሚመለከቱ ዜማዎች ወይም ዘፈኖች እነዚህም መስማት ይቻላል ወይ? ለምሳሌ የኢትዮጵያ ብሔራዊ መዝሙር፣ እነዚህ የመሳሰሉ መስማት ሐራም ይሆንብናል ወይ ይላል። የተቃራኒ ጾታን ፎቶ መሳብ ይቻላል ወይ ይላል። ሴት ጸጉሯን ከፍታ ውዱእ ማድረግ ይፈቀድላታል ወይ? እናም ለምንድን ነው ሽንት ቤት ውስጥ አይወራም ጸጉርም አይከፈትም የሚባለው? ተያዘ ትመልሱልን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲገቡ በነሽዳና በድቤ እንደተቀበሏቸው ይነገራልና ድቤና መንዙማ በሸሪያችን እንዴት ይታያሉ ይላል። አንድ ልጅ ለሞተ አባቱ ሐጅ ማስደረግ ይችላል ወይስ አይችልም ይላል። አንድ ሴት መንግስት ሰራተኛ ብትሆንና በዚህ ሁኔታ ላይ ባሏ ቢሞትባት እንዴት ነው የምታረገው? ምን ያህል ቀን ነው ቤቷ የምትቀመጠው? አንድ ባል ሚስቱን ማስተዳደር ካልቻለ መፍታት ግድ ይሆንበታል ወይ? ልጅ እንደተወለደ ጸጉሩን ወይም ጸጉሯን ባትለጥ ችግር አለ ወይ ይላል። بسم الله الرحمن الرحيم الحمد لله صلى الله وسلم على رسول الله وعلى اله وصحبه ومن والاه ودي تكبرات سنة تلفزيون يديك برنامج تكتاتاتنا ودي برنامج جدت البرهوم جمران اسك برنامج تفصم درس اهون ما براتكم تقيو باكبروت غابزاتوا على ملكام قيتاي مناتكم ان شاء الله. السلام عليكم. وعليكم السلام ورحمه الله وبركاته. ديناجو الحمد لله رب العالمين اللي تنسجو الحمد لله ዛሬም በርካታ ጥያቄዎች አሉን። ኢንሻአላህ ለማቅረብ ሞክራለን። የመጀመሪያው ጥያቄ የሚሆነው በ0953-09-14 የተላከልን ነው። ምንድን ነው የሚለው? አውራድ ምንድን ነው? ጥቅሙስ ምንድን ነው? በዘውታሪነት የማደርገው ዚክር ሁሉም አውራድ ሊባል ይችላል ወይ? مرحبا. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وله. أسأل الله سبحانه وتعالى يجعل نياتنا خالصة لوجهه الكريم وأن يرزقنا اتباع النبي صلى الله عليه وسلم والتوفيق في أقوالنا وأفعالنا. أوراد من لو يو جمع وردنا ورد من لو የብዛት ስሙ በአረብኛ ቃል አውራድ ይባላል። ያው የሚፈለግበት ዋና መልእክት ምንድን ነው? በእስጢላሑ ዑለሞቹ በተጠቀሙበት መግባቢያ እንደማለት ነው። ያው በተለምዶ ከነበረው የአረብኛ አጠቃቀም ወጣ ብለን ከተግባሩ ጋር ወይም ደግሞ ዑለሞቹ ተግባቡት ላይ ያደርሰውበት የሚጠቀሙበት ምንን ትርጉም የሚሰጥ ነው ከተባለ፣ በቋሚነት የሚደረግ ሁልጊዜ ቀን ቀን ሊሆን ይችላል፣ ማታ ማታ፣ ጠዋት ጠዋት ሊሆን ይችላል፣ ዱሃ ላይ ሊሆን ይችላል፣ ዓስር ላይ ሊሆን ይችላል፣ ዒሻ ላይ ሊሆን ይችላል፣ ላይል ላይ ሊሆን ይችላል። ይህ የሚደረግ በቋሚነት የሚደረግ አንድ ወደ አላህ መቃረቢያ የሆነ ስራ ዊርድ እንለዋለን። ለምሳሌ ቅያሙን ላይልን ዊርድ እንለው እንችላለን። ሁልጊዜ የሚሰግደው ዊርድ ካለው ሊባል ይቻላል። ሁልጊዜ የሚዘክረው ዊርድ ካለው ሊባል ይቻላል። ሁልጊዜ የሚቀራው ዊርድ ካለው ሊባል ይቻላል። ያኒ በቋሚነት ለምሳሌ በቀን አንድ ጁዝ መቅራትን ያስለመደ ሰው ዊርዱ አንድ ጁዝ ነው የቀኑ ሊባል ይቻላል። ሁሌ ሁሌ በየቀኑ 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 አንዳንድ ጁዝ ይቀራል። በሌይል 11 ረካዓ መስገድ ዊርድ አድርጎ የያዘ ሰው ይሄ ሰውዬ ዊርዱ ነው ይባላል። በቃ ሁልጊዜ ለይል በመጣ ቁጥር ያንን ይሰራዋል። የሆነ ዑድር ሲኖር ነው የሚያልፈው። ስለዚህ እነዚህን ዚክሮች፣ ዱዓዎች፣ ቂራአዎች እንዲሁም ደግሞ ሰለዋት ሊሆን ይችላል። እነዚህን በጥቅል አውራድ እንላቸዋለን። ያው
በሀገራችን ኻስ በሆነ መልኩ በብዛት ሰዎች አውራዱ ሶባህ አውራዱ ልመሳ ሲሉ ወይም ደግሞ የዓስር አውራድ፣ የመግሪብ አውራድ፣ የዒሻ አውራድ፣ የፈጅር የሱብሒ አውራድ ሲሉ ያው የመጅሙዓት ሚን አልአዝካር ወልአያት ሚን አልቁርአን አው ስወር እነዚህን ቀስደው ነው አገራችን ላይ በብዛት የሚጠቀሙት። ሰብሰብ ያሉ አንዋዕ የሆኑ ያው አገራችን ላይ ትልቅ ቦታዎች ላይ የየአካባቢው ልማድ ይኖራል። በዊርድ ደረጃ በቢአያት ሚን አልቁርአን ሊጀመር ይችላል። በእስትግፋር ሊጀመር ይችላል። ያሲን ተባረክ ተቀርቶ ሊጀመር ይችላል። በዓድ ስወር ቀሲራ እየተቀሩ በነሱ ሊከፍት ይችላል። በአያት አልኩርሲ መራት ምን ያህል ጊዜ? ሶስት ጊዜ፣ ሰባት ጊዜ አይነት አለው እና ያንን እያሉ ከዚያ በኋላ ወደ እስትግፋር፣ ወደ ታህሊል፣ ወደ ተስቢሕ፣ ወደ ዱዓ ውስጡ ተወሱላት ያለው ልመና እነዚህ እነዚህን ያቀፈ ነው ዊርድ ምንለው። ጥቅሙ ምንድን ነው? ላሸክ አላህን ማውሳት በጥቅል የዚክሩ ነውዕ ውስጥ ሳንገባ አይነት ውስጥ ሳንገባ ተስቢሕ ነው፣ ተሕሚድ ነው፣ ተክቢር ነው፣ እስትግፋር ነው ምናምን የሚለው ሳንገባ ዚክሩላህ ሸይኡን ዓዚም አላ ቢዚክሪላህ ተጥመኢኑ ልቁሉብ ልብ የሚያረጋጋ ሰኪና የሚሰጥ ነገር ነው ዚክሩላህ። በአንድ ዚክር ዓሽሩ ሐሰናት የሚያስገኝ አንድ ሱብሓነላህ ጀነት ላይ አንድ ዛፍ የሚያሰጥ በአንድ ተስቢሕ እስትግፋሩም ከሆነ ከጭንቅ ለመገላገል ከዱይቅ ከከርብ ከመከራ ለመውጣት የሚጠቅም ሁሉም የተለያየ አይነት ነውዕ ስለሆነ ጥቅሙም እንደዚያው ብዙ አይነት ነው እና ሰፍረን ቆጥረን አንጨርሰው በጣም በጣም ብዙ አይነት ጥቅሞች ያሉት ነው እና አለል አቀል እንደው እኛ ተሐሲን ብለን ምንለው አውራዱ ሶባሕ ወልመሳ ብለን የምንጠራቸው ጠዋትና ማታ ምንላቸውን ራሳችንን የምንጠብቅበት ቢስሚላህ ለዚ ላ የዱሩ ማዓ ስሚሂ ሸይኡን ፊ ልአርድ ወላ ፊ ሰማእ ወሁወ ሰሚዑ ልዓሊም ሶስት ጊዜ ማለት፣ አላሁመ ዘ ሱልጣን ልዓዚም ኢላ አኺሪሂ ያን ማለት፣ ሌሎችም ሐስቢ አላሁ ላ ኢላሀ ኢላ ሁወ ዓለይሂ ተወከልቱ ወሁወ ረቡ ልዓርሽ ልዓዚም። እነዚህ እንኳን ጠዋት ማታ አጥብቀን ብንይዛቸው በጣም ወሳኝ ናቸው። ባዕድ አልፈጅር ወባዕድ አልመግሪብ ሙዓዊዛት አልሰላስ ያው ኢኽላስን ከሙዓዊዛት ጋር አስጠግተው ሙዓዊዛት ይሉታል። አንድ ላይ ሁለቶቹን ቁል አዑዙ ቢረቢ ልፈለቅ ቁል አዑዙ ቢረቢ ናስን ከነሱ በፊት ኢኽላስን በመቅራት ሶስቶቹን አንድ ላይ አድርጎ ሶስት ሶስት ጊዜ በመቅራት ይህም ትልቅ ተፈላጊ ነገር ነው እና ጥቅሙ በጣም ትልቅ ነው። በጣም ትልቅ ነው። ያው አንዳንድ ቦታዎች አይተን ከሆነ አውራዳቸውን አውራድ አልመግሪብ መሰለን የሚጀምሩት አላሁመ አጅርና ሚነናር አላሁመ አጅርና ሚነናር በሚለው ይጀምራሉ። ሌሎች ደግሞ በሌላ ይጀምራሉ፣ በእስትግፋር ይጀምራሉ። እና ዞሮ ዞሮ ራስን መጠበቂያ ከሸያጢን አልኢንስ ወልጂን ከሓሲድ ከሳሒር ከዓይን ናስ ያኒ ከሲሕሩም ከዓይን ናሱም ከሌሎችም ጎጂ ነገሮች ከመጥፎ ጂኖች ራሳችንን ጥበቃ ውስጥ የምናስገባበት ትልቅ ምሽግ ነው። በጣም መቲን የሆነ በጣም የጠበቀ የሆነ ምሽግ ነው። ከዚያ ባሻገር ሰዋብ የአጅር መብዛቱ፣ ከዚያ ባሻገር መጅሊሱ ዚክር ነውና መጅሊሱ ዚክር ደግሞ ተሑፍሁ ልመላኢካ ወተንዚሉ ዓለይህ ራሕማ ወሰኪና፣ ይህ መላኢካ ማካበቡ ራሕመት መውረዱ ሰኪና መፍሰሱ እነሱ ላይ ይሄ ሁላ የጀነት ጨፌ ነው የሚሆነው። እና እንዲህ አይነቱ ፈዲላ ያለው ነው። እና ልማዱ እንኳን ያልሆነ ሰው እንኳን ራሱን ቢያለማመድ ወደዚህ ነገር በመምጣት በጣም ቆንጆ ይሆናል። ዊርድን በጀማዓ ልንለው እንችላለን፣ ለብቻ ልንለው እንችላለን። የራሳችን ያስለመድነውን ዊርድ ራሳችን ልንል እንችላለን። መሳጅዶች ውስጥ መዳሪሶች ውስጥ በጀማዓ ሊባልም ደግሞ ይችላል። ያስታውሳለሁ ልጅ ሆነን ያው የድሮ የመሸኮቹ ዓዳ ስለነበረ በይን አልመግሪብ ወልዒሻ ያው በኒን መስጂድ ላይ ኑር መስጂድ የተወሰኑ ትልቅ ሰዎች ራሳቸውን ላይ ሸፍነው በጋቢ ነገር እንደዚህ ሐለቃ ሰርተው አውራድ ያደረጉ ነበረ። ያው ከዛ ፊት የሁሉም ስራ የነበረ
ቀጥበሪ ረሒመሁላሁ ተዓላ በሳቸው እና ከዛ በኋላ በነበሩት ትልቅ ሰዎች ጊዜ የጋራ የነበረ ግን እየሟሸሸ ይመጣ እየቀጨጨ እየቀጨጨ መጥቶ ከዛ የተወሰኑ ሰዎች ግን በቃ አልለቅም ብለው ያችን የመስጂዱ የሆነች ዛውያ ላይ ዋናው ውስጥ ቦታ ላይ ሳይሆን ወደ ኋላ ባለው ቦታ ላይ እንዲከበው አላሁ አለም። አሁን ደግሞ ከነጭራሹ ላይኖርም ይችላል። ያኔ ልጅ ሆነን አስታውስ ነበረ ማዕድ አልመግሪብ በይን አልመግሪብ ወልዕሻ ያችን ተሰብስበው ያደርጉ ነበር እና ዊርዱን ጀማዓ እንኳን ቢቋረጥ እንኳን ባይኖር እንኳን በየግል በየግላችንም ማዕድ አልመግሪብ እና ማዕድ አልፈጅር መያዛችን በጣም ትልቅ ለኛ ጥቅም ነው። አሁን ለነገራችን ከሆነ እንግዲህ ዚክር ነው አላህን ማውሳት ያለበት ነው በተለያየ መልኩ በተለያየ ሲጋ አባባል። ይህንን በግልጽ የሚዋጉት አሉ ዶክተር፣ በግልጽ በቃ አሁን እንዳላችሁት በየ መሳጅዱ ያሉ ከሱሒ በኋላ የሚባሉ ሰብሰብ ተብሎ የሚደረጉ አውራዶች ከመግሪብ በኋላም እንዲሁ ከአስር በኋላ በተመሳሳይ ከዕሻም በኋላም እንዲሁ የሚደረጉ አውራዶችን ልክ አውራድ ሲባል የሆነ ነገር እነሱ ራሳቸው አዝካር ብለው የሚያመጡት ነገር አለ። አውራድ ሲባል ግን የሆነ የሽርክ ክምችት ያለበት ተደርጎ የሚታሰብ ሰዎች ሰብሰብ ብለው ዚክር ስላደረጉ አላህን ስላወሱ አውራድ እንዳታደርጉ ተብሎ የሚከለከል አለ። አውራዱን ዚክሩ ነው አላህን ስማሁናቸው አትዝከሩ ነው? ግራ ያገባልና ምን ዚክርና አውራድ አንድ ከሆነ ብዬ ነው። እነዚህ ሰዎች አላማ የድሮውን አሳሮችን የነበሩትን ቅርሶች ማውደም ነው። ይህ ምናልባት ቋንቋው ቃሉ ከገለጸው ቀስ በቀስ ሙሉ ለሙሉ ማጥፋት። ይሄ የሱፍዮቹ የደጋጎቹ መገለጫ የነበሩ ልብን በጣም የሚያርሱ ልብን በጣም የሚያቀርቡ ሰውየውን በቃስ ሙእሚን የሚያደርጉ ኢማኑ ላይ ጥንካሬ የሚሰጡት የነበሩ ነገሮችን ወደ መሻይኹ አሁን ይሄ በሲልሲላ በዚክር ጠሪቃ የሚያዝና የሚወሰድ ነገር ስለሆነም ያንን በቃ ከሸይኾቹ ጋር ያለውን ገመድ ለመበጠስ ከዛ ከነጣጠሉትና ከበታተኑት በኋላ እርባናቢስ የሆነ ትውልድ እንዲሆን በቃ ምንም አይነት አቅም የሌለው ራሱን የሚጠብቅበትም ጀማዓ እንኳን የሌለው በቃ እንደ ሰብሰብ ብሎ ሸይኺ ብሎ በዚያ ሸይኹ ስር ታስሮ በሸይኹ ጥላ ስር ሆኖ ከሱ ጋር አብሮ ከሚጠለሉት ጋር እጅና ጓንት ሆኖ በደንብ ጠብቆ ዲኑንም ኡማውንም ለመከደም እንዳይችል በቃ በጥቅም በፈለጉት ጊዜ ለጥቅም ሊያገኙት ከፈለጉ እንዲያገኙት። ምክንያቱም ይታወቃል እነሱ የሚመጡበት መንገድ የተለየ መንገድ ስለሆነ ከሸይኹ ካልነጠሉት በስተቀር የእነሱን ሀሳብ ሊቀበል አይችልም። እና ትልቁ መንገድ እሱን ከመሻይኾቹ መነጠልና መቁረጥ ስለሆነ ስለ አውሊያኡላህም ሲወራ ስለ አስሓቡ ጠሪቃም ሲወራ ያማቸዋል፣ አይፈልጉም ይሄ ነገር እንዲነገርም። ከዚያ ባሻገር ይህንን አውራድና አዝካር የሚባለውን በሲልሲላ ይዘውት እንደመጡ ስለሚያውቁ ያ ሰንሰለት መበጠስ አለበት ብሎ ስለሚያምኑ እኛ እንደፈለግ እንድናሽከረክሩ መበጠስ አለብን፣ ቁርጠን ስንበት ነው እንደፈለግ የምንጫወትበት ብለው ስለሚያምኑ የዚያ ነው ዋና ዓላማ አድርገው ሰዎችን ከአውራድ የሚያስቆሟቸው። አውራድ ዊርድ የሚለው ቃል ኩቱቦች ውስጥም እኮ እናገኘዋለን፣ ኩቱብ ልቀዲማ ውስጥም እናገኘዋለን። ሊመን ይተኸደሁ ዊርዳን እንደዚህ እንደዚህ የሚል ፉቃሃዎች እኮ ይጠቅሱታል እኮ ሁሌ በቋሚነት የሚያደርገው ወከነ ዊርዱሁ ከዛ ወከዛ ሚነ ሶላት ይባላል። ወከነ ዊርዱሁ ኢስነይ ዓሸረ ተስቢሐ ሰይዱና አቡ ሁረይራ በየቀኑ ተስቢሓቸው ለሊት ለሊት ተስቢሓቸው 12000 ነበረ። 2000 ቋጠሮ ያለው ገመድ ነበራቸው፣ ጨርቅ ነበራቸው። ቁጥር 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 አድርገው 2000 በሱ ልክ እንደ ተስቢሕ በሱ ወሰቢሑ ቢቀድሪ ዝኑቢ እያሉ ይሉ ነበረ። በወንጀል ልክ ነው ተስቢሕ ማድረገው ማብዛቴን አትዩ እያሉ ተዋዱዕ ነው። እና እንደዚያ ያደረጉ የነበረውን ዊርዳቸው 12000 ነበረ። ይሄ ዊርድ ይባላል። በቃ በቋሚነት የሚሰሩት ሰብሰብ ማለቱን ከሆነ ጃአ ፊ ዛሊከ ሐዲስ መን ዘከረኒ ፊ ነፍሲሂ ዘከርቱሁ ፊ ነፍሲ ለአላህ በሚገባው ማዕና ወመን ዘከረኒ ፊ መለኢን ዘከርቱሁ ፊ መለኢን አዕላ ሚንሁ አፍደለ ሚንሁ እንደ ብቻ ሆኖ ያወሳኝ ከሆነ እሱ አላሁ ተዓላ እኔ የምሰጠው ምንዳ አለ
በጀማዓ ሆኖ የሚያመሳኝ ከሆነ ደግሞ ስለሱ አላህ ለመላእኮች ዘንድ መላእኮችን ያሳውቃቸዋል። ይሄ ባሪያ እኮ እንዲህ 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 ያለ ባሪያ ነው ብሎ እና ወመን ዘከረኒ ፊ መላእን ሚላል ለጀማዓ ሆኖ በህብረት ሆኖ አንድ ላይ ሆኖ እኔን ያወሳኝ ሚላል እና ይሄ ያለ የነበረ ሶሐቦቹ ጋርም የነበረ ሶላት እንኳን ጨርሰው በተስቢሓቸው በተክቢራቸው ይታወቅ ነበር። ሶላት መጨረሳቸውን ይሰማ ነበር። ሁሉም ሲሉ ሁሉም ሲሉ ሁሉም የራሱን ዚክር ነው የሚለው እኮ ህብረት ድምፃቸው አንድ ላይ መግጠሙን ከሆነ ሐራም ብለው የሚያስቡት ወቅቱ ታይሚንግ የሚባለው ማለት ነው። እኩል ሁሉም እስትግፋር ያደርጋል። አስተግፊሩላህ ልዓዚም ሲል ሁሉም አንድ ላይ ያደረገው ማ ሁወ ልእሽካል አንተ ዝም በል ቆይ ቆይ እሱ ለብቻ ጨርስና ከዛ በኋላ አንተ ትላለህ ከሱ ሁሉ ማለት አትችልም ይባላል። አሁን ስንሰግድ አንድ ላይ እኩል አይደል ፋቲሓ ምንቀረው ርኩዑ ስናደርግ እኩል አይደለም ወይ? ሱብሓነ ረቢየል ዓዚም ምንሰማማም ባንሰማማም፣ ስጁድ ስናደርግ ሱብሓነ ረቢየል አዕላ ምንለው እኩል አይደለም ወይ? ምንሰማማም ባንሰማማም፣ ከተሰማማን ወንጀል የሚሆንበት ዚክሩ ወጥቶ እኔም የራሴን ዚክር ነው የምለው፣ ግን አንድ ላይ ሆነ ይህም አጠገብም ያለው ያም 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 ይለዋል። ምኑ ላይ ነው ታዲያ ዚክሩ ወደ ወንጀልነት ወልዒያዙ ቢላሂ ተዓላ ወደ ማዕስያነት የሚቀየረው ነው? እና ይሄ መጥፎ ዓላማ ይዘው የመጡ ሰዎች ካልሆኑ በስተቀር ይህን ነገር የሚያወግዝ ማንም ሙስሊም አይኖርም። መርሓባ። በዚሁ ጥያቄ ስር ሌላ ሁለተኛ ጥያቄ ምንድን ነው? ስለ ሀገር የተዜሙ የሀገር የሚመለከቱ ዜማዎች ወይም ዘፈኖች እነዚህም መስማት ይቻላሉ ወይ? ለምሳሌ የኢትዮጵያ ብሔራዊ መዝሙር እነዚህ የመሳሰሉ መስማት ሐራም የሆነብን አለ ይላል። ያው ብሔራዊ መዝሙሩ የሚለውን እስከ ክላሲካል እንውጣና ከመሳሪያው እንደ ግጥም ወይ ደግሞ የሚያስተላልፈው መልእክት ከሆነ ከእምነታችን ጋር ከእስልምና ጋር የሚጋጭ የሆነ መልእክት የለው። በጥቅል ሲታይ ስለ ሀገር ነው፣ ስለ ህዝብ ነው። አንድ ላይ የሆነን ተጋግዘን ተባብረን ሀገራችንን አልማን ጠብቅ የሚል መልእክት ነው በጥቅል ያለው እና ግጥሙን መስማቱ ወይ ደግሞ በአንድ ላይ በጋራ ሲባል መስማቱ ችግር የለውም። ከዚያ ባሻገር ስለ ሀገር የሚዜሙ ዘፈኖች፣ ሙዚቃዎች በዚህ በእነሱ ጉዳይ የወጡ በሀገር ጉዳይ የሚዘፈኑ ነገሮች ክላሲካል ካላቸው እኛ ያንን ከኋላ የሚገባውን መሳሪያ ክልክል የሆነው መሳሪያ ክልክል ነው እንላለን። ግጥሙ ግጥም እኮ መስማቱ ችግር የለውም። ስለ እናትም ይሁን ስለ አባትም ይሁን ስለ ስራም ይሁን አገርን ስለ ማልማትም ይሁን ጥሩ ነገር መልእክት እስካስተላለፈ ድረስ መስማቱ ችግር የለው። እሱ ወደ ሐራም የሚቀሰቅስ ከሆነ ወደዚያ እንዳይቀሰቅሰው ማዳመጥ የለበትም ይባላል። አለዚያ መልእክቱ ጥሩ ወይም ትክክለኛ መልእክት እስከሆነ ድረስ ዋጅብ መሆን ወይም የግድ ሸሪዓ ሰዋብ ያስገኛል ያለው ነገር መሆኑ ሸርጥ አይደለም። ዱንያዊ ጥቅም የሚያስገኝ ነገርም ቢሆን ራሱ ቢሰማው ችግር የለውም። ስለ አንድ ሰው፣ ስለ አገር፣ ስለ አካባቢ፣ ስለ ወንዙ፣ ስለ ተራራው፣ ስለ እንስሳቶች፣ ስለ መሳሰለው፣ ስለ አኗኗር ዘይቤ፣ ስለ ባህል ምንም ችግር የለም። አልሙሂም ከኋላ ባክግራውንድ ተደርገው ወይም ማሞቂያ ተደርገው የሚገቡ የትንፋሽ መሳሪያዎች ካሉ፣ የክር መሳሪያዎች ካሉ ራሱን የቻለ ሁክም አለ፣ የታወቀ ከዚህ በፊትም የተነጋገር ነው። የክር መሳሪያዎች እና የትንፋሽ መሳሪያዎች ከሆኑ መጠቀሙ ክልክል ስለሚሆን ያንን ማድመጡ ክልክል ይሆናል። ከግጥሙ ጋር ሳይሆን ችግሩ ማለት ነው። መርሓባ። ሌላኛው ጥያቄ ምንድን ነው? የተቃራኒ ጾታን ፎቶ መሳብ ይቻላል ወይ? የተቃራኒ ጾታን ፎቶ የሚስመው ለምንድን ነው? መቼም ሰው ስሜት ውስጥ ገብቶ በሻህዋ አይቶ ያንን ፎቶ የሚስመው ከሆነ ሐራም ይሆናል። ያኒ ማየቱ ሐራም እንደሚሆነው በስሜት መሳሙም እንደዚሁ ሐራም ይሆናል። አሁን ስራው ያ እውነት ያቺ ሴትዮ እሷ ሆና አይደለም፣ ፎቶ ላይ ፎቶ ነው፣ ምስል ነው። ግን ማንኛውም ወደ ሻህዋ የሚወስድ ነገር ሴትዮዋን በአካል ማየት በስሜት ቢሆን ክልክል እንደሚሆነ ሁሉ የእሷን የምስል ነጸብራቅም ወይ ደግሞ ለምሳሌ እሷን በውሃ ላይ ገጽቷ፣ ሸክሏ፣ ቅርጿ የሚታይ ሆኖ ውሃ ላይም ቢሆን የእሷን ሪፍሌክሽን እያየ የእሷን የሚያሳየውን ምስሏን እዛ ላይ እያየ በስሜት ቢያይ ክልክል ይሆንበታል።
በመስታወትም ቢያይ ክርክር ይነበታል፣ በቴሌቪዥንም ቢያይ ፎቶዋንም ደግሞ እንደተስሎ መጥቶ በስሜት የሚያየው ከሆነ ክርክር ይሆናል። መሳሙም በስሜት ሲሆን ሐራም ይሆናል። ያ ነው የሚሆነው። ማለዚያ ምናልባት አይታወቅም ሌላ ዓላማ ነው መስመው ካለ ምንድነው ስሜት ውስጥ ያለው ስሜት መተሰበት ምክንያት ምንድነው ተብሎ ሊጠየቅ ይችላል። መርሃም ወደ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን እናንተ ጥያቄ ያስተናገድን እንገኛለን። አሁን ካፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። እስካቸው አትሉ ጠብቆ እንሻላ እንመለሳለን። ተመሳሳይ ተመልካቾቻችን የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ የተመለስነው የቀሩ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ። ከረፍት በፊት በ0953 መጨረሻ 14 የተላከልን ጥያቄ እያየን ነበረ። መጨረሻ ጥያቄው በዚህ ቁጥር ስር የመጣው ምንድን ነው የሚለው፣ ሴት ጸጉሯን ከፍታ ውዱእ ማድረግ ይፈቀድላታል ወይ? እናም ለምንድን ነው ሽንት ቤት ውስጥ አይወራም ጸጉርም አይከፈትም የሚባለው በተያያዘ ትመልሱልን ይላል። ሴት ልጅ ውዱ ስታደርግ ጸጉሯን መክፈቷ እንደ ሹሩጥ ምን ማየት ውዱን ትክክል ነው ትክክል አይደለም በሚያስደርግ ጉዳይ ላይ እንደ ቅድመ ሁኔታ የሚነሳ አይደለም። ጸጉርን መክፈትም ሆነ መክደን ምንም እንኳን ሁል ጊዜ ብትከድ ነው ውዱ ማድረግ ስትፈልግም ብትሸፍ ነው ተመራጭ ይሆናል ቢባልም ጸጉሯን መክደኗ ከመላእካዎች መግባት ጋር ተያይዞ አንዳንድ ካሶተን የሚጠየቁ የሚጠቀሱ መላእካዎች አሉ እና ከዚያ ጋር በተያያዘ የሚነሳ ነጥብ ቢኖርም ግን ውዱእ ለማድረግ ጸጉሯን መሸፈን ግድ አይደለም። ቁርአን ለመቅራትም ቢሆን ጸጉሯን መሸፈን ግድ አይደለም። ምንም እንኳን እኛ ጋር ተለምዷል ቁርአን መቅራት ስፈልግ ለማብሳት ሸፋፍና መታ የአማራ ሀይአ ነው ጥሩ ነው ሸፈንፈን ብላ መታ ምንም እንኳን አጅነብይ ወንድ የሚገባበት ቦታ ባትሆንም እዛ ቦታ ባይመጣም አጅነብይ ወንድ ነገር ግን ከፊል ዑለማዎች እንደ ሰይዱና ጅብሪል ዓለይሂ ሰላም ያሉ መለኮች ጸጉር ክፍት የሆነበት ቦታ አይገቡም ይላሉ እና ያንን እሷ መላኢካ የሚገባ ከሆነ ብላ ጸጉሯን ከዳድና ሸፋፍና ልትቀራ ትችላለች። ውዱእ ስታደርግ ጸጉሯን ሸፈና ያጋ ልታደርግ ትችላለች ግን እንደ ቅድመ ሁኔታ መቀመጥ የለበትም ነው። ያንን ካላረገች ወንጀለኛ እንደሆነች፣ ያንን ካላረገች ውዱእዋ ትክክል እንደማይሆን፣ ያንን ካላረገች ቂራአዋ መቅቡል እንደማይሆን ተደርጎ ግን መታሰብ የለበትም። ከሽንት ቤት ጋር የተነሳው ጥያቄ ወደ ሽንት ቤት ሲገባ ሚን አዳቢ ዱኹል ኸላ ተግጥየቱ ራእስ ነው ይባላል። ወደ ሽንት ቤት መግቢያ ስርዓቶች ወይም አዳቦች መካከል አንዱ ሰው ሽንት ቤት ሲገባ ጸጉሩን ሸፈን ያደርግ ይባላል። ይሄ እዛ መቀሩ ጂን ነው ተብሎ ወይም ደግሞ እንደዚህ አይነት ቦታ ላይ ጂኖች ይበዛሉ የሚል ነገር ስለሚገመት ነው። ሐታ ወንድ ልጅም እንኳን ጸጉሩን ሸፈን አድርጎ መግባቱ ኮፍያ ነገር አድርጎ መግባቱ ይወደዳል። ከዚህ አንጻር ነው ያንን ባለማድረጉ ወንጀል ላይ ወድቃል ማለት ግን አይደለም። ያው አዳቦች ውስጥ የሚመደብ ስለሆነ አንዳንድ ጊዜ አዳብ የምንለው ነገር መለይሰ ዋጅበን እና እኔ ከሙስተሐብ ከሚባለው ራሱ ትንሽ ዝቅ ብሎ ዑለሞቹ ደረጃ ስለሚያስቀምጡ ነው። እንደዚህ ቢሆን ይሻላል እንደዚህ ከሚሆን ብለው የሚያስቀምጡት አዳቦች ውስጥ ይመደባል ማለት ነው። እንደው ሰውየው ጫማ ሳያረግም ይችላል ጸጉሩን ከፍቶ ራሱን ጥላቱ ከፍቶ ቢገባ ምንድን ነው ተከትሎት ምን ሊያገኙ ይችላል ተብሎ ስለሚሰጋ ነው። አብዛኛው ጊዜ ይሄ ነገር የሚነሳው ያኔ የሚገባበት ቦታ ላስየማ ኸላ የሚባለው ነገር እንደ ጫማ መሐሉ አቅዛር መሐሉ ነጃሳት እንደዚህ እንደዚህ ስለሚገመት ተሐፍዘን አን ነጃሳት ይሆናል። ከላይ መሸፈኑ ደግሞ ከጅን ጋር በሚያያዝ ጉዳይ ይሆናል። ግን ብዙ ጊዜ ሰው ልብ ላይል ይችላል። ሊታጠብ የሚገባ ሰው አለ። ሊታጠብ በገባበት የሆነ ሽርጥ ነገር ብቻ ሽርጡ ሊገባ ይችላል፣ ምን ነገር ሳይኖረው። እዚያው ደግሞ እዚያው ኸላ እዚያው ይሆንና ቀዷኡል ሓጃ ሊፈልግ ይችላል።
መሬቱ ንጹህ ነው፣ የነጃሳ ጉዳዩም ችግር የለም በሚል እምነት ባዶ እግሩን ሊገባ ይችላል። ያው ቢሆን ይሻላል የሚባሉ ነገሮችን አሳልፏል ይባላል እንጂ ያው ሲገባ ግን ተሕሲን አይተው ሲገባ ቢስሚላህ ብሎ ከዚያ አዑዙ ቢላሂ ሚነል ኹቡሲ ወልኸባኢስ ወይም አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ ብሎ ይግባ። ኢንሻአላህ ምንም የሚጎዳው ነገር አይኖርም። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0976131353 መጨረሻው 53 ሲትላክልን ጥያቄ ነው የምናገኘው። ምንድን ነው የሚለው? ሰላም አለይኩም፣ ያሲን እባላለሁ ከደቡብ ኢትዮጵያ ጎፋ ዞን መሎ ኮዛ ወረዳ ይላል። አላህ ያቆያችሁ። ጥያቄዎቼ፣ አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲገቡ በነሽዳና በድቤ እንደተቀበሏቸው ይነገራልና ድቤና መንዙማ በሸሪዓችን እንዴት ይታያሉ? ይላል። ያው የነቢዩ ሰለላሁ ዐለይሂ ወሰለም የመዲና ሲገቡ የተደረገላቸው አቀባበል አንዳንዴ እንትኖች ላይ የምናየው ፊልሞች ላይ ወይም ደግሞ ትርኢቱ ላይ ስናይ ይህንን አስመስለው ሲሰሩ የተወሰኑ ጭማሪዎች ልናገኝ እንችላለን። ሓላቸው ወካነ ሊሳኑ ሓሊህም የቁል ጠለዐ ልበድሩ ዓለይና ሚን ሰንየት ልወዳዒ ወጀበ ሽክሩ ዓለይና ማ ደዓ ሊላሂ ዳዒ የሚለው ከአፋቸው አውጥተው የተናገሩ ሳይሆን ኢነማ የሓላቸው አኳሆናቸው እይታቸው ያቀባበላቸው ሁኔታ ያን ይመስል ነበር የሚል ነው ብለው ዑለሞች ይተረጉማሉ። ከዚያ ባሻገር እሳቸው ፊት ድቤ ተመቷል። አዎ አቀባበሉ ላይ የሚሆንም ከዛ በኋላ የሚሆን ሌላ ጊዜ የሚሆን ነቢዩ ፊት ግን ዓለይሂ ሰላቱ ወሰላም ወካነት ልጀዋሪ ተድሪቡ ቢዱፍ ወቱገኒ ወየድሪብነ ቢዱፊ ወዩገኒነ ያኒ ዱፍ አምጥተው እየመቱ እያንጎራጉሩ በድምፃቸው እያዜሙ የእሳቸው ሙሐመድን ሰለላሁ ዐለይሂ ወሰለም ናሕኑ ጀዋሪን ሚን በኒ ነጃሪ የሐበዘ ሙሐመዱን ሚን ጃሪ እያሉ እኛ ጀዋሪን ሲሉ ጀምዑ ጃሪያ ነው። እኛ የበኒ ነጃር ሴቶች ልጆች ነን እና የሐበዘ ሙሐመዱን ሚን ጃሪ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም እንዴት ምንኛ ምርጥ የሆኑ ጎረቤት ናቸው! እሳቸውን የመሰለ ጎረቤት አላህ እኛ ጋር አምጥቶልን። እነዚያ ኒሳኡል አንሷር ናቸው፣ በናቱል አንሷር ናቸው። የአንሷር ሴቶች ናቸው፣ የመዲና ሰዎች ማለት ነው። በኒ ነጃር ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እኛ ጋር አርፈው እንዴት ያለ ጉርበትና ያገኘ ነው ብለው ደስታቸውን በዱፍ ነቢዩን እያወደሱ ይገልጹ ነበር። እና ይሄ ነገር አለ፣ ይቻላል፣ ፍቁድ ነው። ምንም ሸሪዓ የሚከለክለው ነገር የለም። ያው ምናልባት ከዚህ በፊት በነበሩ ፕሮግራሞቻችን ላይ ተነስተው በዝርዝር የሰጠናቸው መልሶች አሉ። ዱፍ ክፍትም ቢሆን በአንድ በኩሉ ክፍት በአንድ በኩል ድፍን ይሁን ወይም በሁለቱ በኩልም ድፍን የሆነም ይሁን የሚንጨላጨሉ ወይም ደግሞ ድምፅ ኪልኪል የሚል ድምፅ የሚያሰሙ ብረቶች በዙሪያውም ይደረጉለት ወይ ደግሞ አይደረጉለት ብቻውንም ይሁን እነዚህ ሸሪዓ አልከለከላቸውም ብለው ፉቃሃዎቹ ሑክም ሸርዒ ሓላል ሓራሙ በዝርዝር እያብራሩ እየነገሩን ሸርጡን ምክንኑን እያስቀመጡ የመጡ ዑለማዎች ይህንንም በይነው አልፈዋል። እነ ኢማሙ ልገዛሊ ከሳቸው ፊትም የነበሩ ዑለማዎች የዚህን ጉዳይ በዝርዝር አስቀምጠው የሄዱ ዑለማዎች አሉ። መርሐባ። ተከታዩ ጥያቄ በ0931 38 መጨረሻው 85 የመጣ ጥያቄ ነው። ምንድን ነው የሚለው? አንድ ልጅ ለሞተ አባቱ ሐጅ ማስደረግ ይችላል ወይስ አይችልም ይላል። አባትየው በህይወት ከሌሉ ሐጅ ሊያስደርግላቸው ይችላል። እሱ እንዲያውም ወጅቦባቸው ከሞቱ ግዴታ ሆኖባቸው፣ ለምሳሌ ገንዘብ ኖሯቸው አቅሙ ኖሯቸው፣ ግን ቆይ እስኪ ለልጆቼ ቤት ልስራ፣ ቆይ እስኪ ችን ላስፋፋ፣ ቆይ እስኪ ትንሽ ሱቄን በደንብ ተለቅ ላድርገው፣ ቆይ እስኪ እንዲህ አይነት ነገር ልግዛ እያሉ ከመሰረታዊ ከሆኑ ፍላጎቶች በተጨማሪ ለትርፍ ነገር ገንዘብ እያወጡ አቅሙ ኖሯቸው ወጅቦባቸው ከሆነ ሳያደርጉ የሞቱት ማስደረጉ ከገንዘባቸው ላይ ለዛውም ከተውት ገንዘብ ላይ ግድ ነው የሚሆነው። ሱናም አይደለም ዋጅብ ነው የሚሆነው። ይህንን ሰው ሊያውቅ ይገባል። ብዙዎች አባት ሞተ ቀጥታ ወደ ውርስ መከፋፈል
ይሄዳሉ እንጂ አባታችን ላይ ምን ሸሪዓዊ ግዴታ ነበረበት? ከዚህ ገንዘብ ላይ እኛ ሳንከፋፈለው በፊት መውጣት ያለበት ሸሪዓዊ ነገር አለ ወይ ብለው አያስቡ። ዘካት ወጅቦበት አባትየው ሳያወጣ ቀርቶ ሐጅ ወጅቦበት ሳያደርግ ቀርቶ ዛሬ ነገ ቆይ በሚቀጥለው ዓመት እያለ ያሸጋገረ አዘግይቶ እንደዛ ሆኖ ሞቶ ምን ሚሉ ሰዎች አሉ? ወይ ከፋራ ኖሮበት ከፋራቱ የሚል ሊሆን ይችላል፣ ሌላም አይነት መቀጫ ሊሆን ይችላል። ያ ኖሮበት ሳያወጣ ሞቶ እንግሪሱ ስራው ነው ይጠይቅበታል። ይሄውና ከተወ ገንዘብ ላይ ግን አንዲት ነገር ከዛ ላይ ሳያወጡ ለራሳቸው ቢካፈሉ አሉ ይጠይቅበታል። ለማዘግየቱ ይጠይቅበታል مرحبا። ግን ሸርዕ እዚህ ገንዘብ ላይ ያስገደደው ነገር አለ። የተወ ገንዘብ ላይ እነሱ እንዳይቀንስባቸው ይጨነቁ አሉ። ሱሩ ብሎ ተከፋፍለው ይየራሳቸው ለማድረግ የሚያስቡ እና ይሄ ነገር በጣም ትኩረት ይፈልጋል። ወላጆች የሚሞቱባቸው ሰዎች አባትም ይሁን እናትም ትሆን ሲሞቱባቸው ሐጅ አርጋውለ አላረጉ አረጋለው ያልነ ይሞቱ አባቴ ወጅቦበት ነበር አው ወጅቦበት ነበር ወዲያውን አውጡለት ከዚህ ገንዘብ ላይ። እናንተ ራሳችሁ መታደርጉለት ከሆነ ምንም ችግር የለም። የራሳችሁን ሐጅ አድርጋችሁ እኔ ያባቴን ሐጅ እናደርግለት ብሎ አንድ ሰው ተነስተው ሄዶ ሐጅ ሊያደርግለት ይችላል። አሊያም ደግሞ ኡጅራውን ያወጣና ሐጅ ለማድረግ የሚያስፈልገው ገንዘብ ምን ያህል ነው ያንን ያወጣና ወቅቱ ሲደርስ ሰው ይወክላል። ይሄንን ገንዘብ እንካ ለአባታችን ሐጅ አድርግለት ብሎ ይወክለዋል። ሐጅም ዑምራም مثلاً ያው በሚወክለው ጊዜ ያንን ገንዘብ ኡጅራውን ይሰጣዋል። የሚያስፈልገው ወጪ ለትራንስፖርት፣ ለሆቴል፣ ለማረፊያ፣ ለምናምን፣ ለመንገድ፣ ለምግብ፣ ለቪዛ፣ ለቲኬት ለሚባለው ማለት ነው። ያው በአሁን ሰዓት ባለው ሁኔታ ያንን የሚያስፈልገው ነገር ይሰጣውና ለአባቴ ሐጅ እንድታረግ ወክያለሁ ይላል። ወክልና ይሰጣዋል። ያም ሰውዬ ሄዶ ኢህራም በሚያረግበት ሰዓት የዚህን ሰውዬ አባት ይሄን ሰውዬ ጠርቶ ለእከሬ የከሬ የከሬ ልጅ ለሱ ኢህራም አድርጌለታለሁ ነው የሚለው። የራሱን ሐጅ ነውይቱል ሐጅ ብሎ ወይ ደሞ ሐረምቱ ቢልሐጅ ወይ ለበይከ اللهم ቢሐጅም ብሎ የራሱን ሐጅ እየሰራ ثوابውን ለዛ ሰውዬ ያድርስለት አይደለም። ይሄማ የራስ ሐጅ ነው የሚሆነው አይሆንምና ለሰውዬው ነይቱ መስራት አለበት። ያው ከዚህ በፊት ምናልባት ሳናነሳን ቀርም በቅርብ ጊዜ ለሰው ሐጅ ማረግ የሚችለው ሰው ግን የራሱን ሐጅ ያደረገ ሰው ነው። የራሱን ሐጅ اسقط يعني حج الفرض يبقى حج حجة الاسلام فرض يهونبتن የራሱን ሐጅ አድርጎ ያወረደ ሰው ሰقطለታልና ለሌላ ሰው ናኢብ ሆኖ ምትክ ሆኖ ሊያረግለት ይችላል። ወይ ለሞተ ሰው አሊያም ደግሞ እንስሳ ላይ እንኳን ቢያስቀምጡት በትክክል መቀመጥ ማይችል በፍጹም ረግቶ ሐጅ እንዲሰራ ማይችልበት የጤና ደረጃ ላይ የደረሰ ሰው እንዲህ አይነቱን ምትክ ሄዶ ሊያረግላቸው ይችላልና ልጆች ሐጅ ወጅቦበት የሞተ አባታቸው ካለ ዘካት ኖሮበት የሞተ አባታቸው ካለ ነፈቃ ማለት ከፋራ ያለበት የሞተ እዳ ያለበት የሞተ ካለ ወዲያውኑ ገንዘቡን ሳይከፋፈሉ በፊት እነዚህ ነገሮች ይወጣሉ። ከዚያ በኋላ ነው የተረፈውን እነሱ የሚካፈሉት ማለት ነው። مرحبا دكتور ወደ ተከታዩ ጥያቄ ስናልፍ በ0917 26 መጨረሻው 31 የተላከልን ጥያቄ ነው። ሰላም አለይኩም። አንድ ሴት መንግስት ሰራተኛ በተሆነና በዚህ ሁኔታ ላይ ባሏ ቢሞትባት እንዴት ነው የምታረገው? ምን ያህል ቀን ነው ቤቷ የምትቀመጠው? ያው የኢህዳድ ጉዳይን በተመለከተ ቤቷ መቀመጥ አለባት ለአራት ወር ከአስር ቀን የሚባለው ያው እንደ ضروره ወይም ደግሞ እንደ ሐጃ ከስባ መምጣት ሌላ ነገር የምትከስበው ነገር ከላስ ስራዋ እሱ ከሆነ ሄዳ መምጣት ካለባት ሄዳ ስራዋ ላይ ተገኝታ መጣ መቀነስ የምትችለው እዛ ወጣ መትቆይበትን ጊዜ መቀነስ የምትችለው ለመቀነስ ሞክራለች። ካልቻለችና ሙጥራ ከሆነች ያው አሁን ጊዜ ኑሮ አስቸጋሪ ሆነበት የከበደበት ጊዜ ነው። ልክ ፉቃሃዎቹ በዚያን ዘመን የነበረውን ሐል ሴት ልጅ በሙያዋ የምትሰራቸው ነገሮች ነበሩ። ለምሳሌ ጥጧን ፈትላ ክር አድርጋ አዘጋጅታ ወስዳ ሽጣ ገበያ ሄዳ
ልትመጣ ትችላለች። ከዚያ ደግሞ ለምትፈትለውን ደግሞ ጥጡን ደግሞ እንደገና ደግሞ ይዛ ልትመጣ ገዝታ ልትመጣ ትችላለች። በእጅ ስራ የሰራችውን ሹራብ ምንም ምንም ትስራ ቤቷ ተቀምጣ የሰራችውን ነገር ወስዳ እንደገና ትሸጣለች። ለመሸጥ የምትሄድበት ሰዓት የታወቀ ነው፣ ጊዜ ልትፈልግ ትችላለች። ልክ ገበያ እንደሚቀመጠው የግማሽ ቀን ገበያ አለ፣ የሙሉ ቀን ገበያ አለ። ዘረጋግታ ጠብቃ ሰዎች መጥተው አይተው አማርጠው እሷን ጠይቀው ሌላ ቦታ ሄደው እንደገና ብቻ ያንን ያወጣችውን ሽጣ እንደምትመለስበትን የሓጃ የምትኖርበት ራሷ የምትጠቀምበት ነው ብለው ስለጠቀሱት ይሄም ከዚያው ጋር ነው የሚወሰደው። ሌሎች አይነት ስራዎችን ቢኖሩ ቢሮ ውስጥ ገብታ የሆነ የሆነ ነገር አድርጋ የምትጽፈውን ጽፋ የምታስረክበውን አስረክባ ማድረግ ያለባትን አድርጋ ወደ ቤቷ መለስ ያለባት ከሆነ አስገዳጅ ሓጃ ነው ማለት ነው። የኑሮዋን ጉዳይ ራሷን ለመሸፈን ያን ለማድረግ ትወጣለች። አለዚያ ደግሞ ፍቃድ መውሰድ የምትችል ከሆነ ደግሞ ፍቃድ ትወስዳለች። የሚቻል ከሆነ ምንም እንኳን ኢሕዳድ ረዘም ያለ ጊዜ ነው፣ 4 ወር ከ10 ቀን ስለሚሆን ከዊላዳ ጋር ምናምን ከተያያዘ ነው እንጂ ከመውለድ ጋር ምናምን በሚያያዝ እንጂ ይህን ያክል ረዥም ጊዜ ፍቃድ አይኖርም በድርጅት ደረጃ። ስለዚህ የእሷን የኑሮ ሁኔታን አይታ አቅሟ ከዚህ ስራ ብትቀር እባረራለሁ ወይ ደግሞ ስራውን አጠዋለሁ ከዛ በኋላ እቸገራለሁ። ብዙ ሰዎች ያላቸው እየመሰሉ የሚራቡ ሰዎች ይኖራሉ፣ ያላቸው እየመሰሉ የሚቸገሩ ሰዎች ይኖራሉ። ለምንድን ነው ሲባል ከእነሱ ሓል ጋር የማይሄድ አይነት ስራ ሊገኝ ይችላል፣ ግን ሓላቸው ጋር አብሮ ስለማይሄድ ክብራቸውን እየጠበቁ ያኔ እንዳልዋረድ የሚልም ስጋት ኖሮባቸው እንዳይለምኑም ብቻ ለጊዜው ልቋቋም ይችል ለፍ እያሉ የሚቸገሩ ሰዎች አሉ። እና እሷም ከዚህ ስራ አውጥቼ ሌላ ቦታ ብገባ ወይ ደግሞ ብፈልግ ወይ ደግሞ ላገኝ ብል እቸገራለሁ። ስንቱ አለ ዲግሪውን ወረቀቱ ምኑን ይዞ እየተሽከረከረ ጫማው እስኪያልቅ ድረስ እየዞረ ስንት ኢንተርቪው እያደረገ ስራ ያላገኝ ስንት አለ። ስራዬን ትቼ መከራ ላይ ከመወልቅ ስራዬን እየሰራው መጥቼ ቤት ያድራለሁ እንግዲህ ብላ ካለች እንደ አቅሟ ልታረቅ ትችላለች። መርሓባ ሁለት ክትል ጥያቄ ስናልፍ በ0929 መጨረሻው 47 የመጣ ነው። ሰላም አለይኩም። ሰላም ናችሁ ሆይ? ስሜ አብደላህ ይባላል። እናም ጥያቄ ነበረኝ። አንድ ባል ሚስቱን ማስተዳደር ካልቻለ መፍታት ግድ ይሆንበታል ወይ? ነፈቃ ማድረግ ዋናውን መሰረታዊ ፍላጎቷ ማሟላት ካልቻለ እሷ አቅም ኖሯት ፈቃደኛ ሆና ግድ የለም አብሽር፣ እኔ ያለውልህ እኔም ሰርቼ ቢሆንም ካለኝ ገንዘብም እንኗኗራለን ካላለችው፣ ነፈቃ ይንፈልጋሉ አምጣ ካለችው፣ እሱ ደግሞ ማሟላት ማይችል ከሆነ መለያየት አለብን ካነፈቃ ካላረክልኝ ብላ ክስ ከመሰረተች ወይም ደግሞ ካላበላህን ሸኘኝ ቤተሰቦች ጋር ካለችው መለያየታቸው ወይም እሷን መፍታት ግድ ይሆንበታል። ያኔ ሌላ አማራጭ ስለሌለው ማለት ነው። የሰው ልጅ ከቤቱ አምጥቶ ሊያስርባት አይደለም። ከእናት አባቷ ቤት በአማና ተረክቦ አላህን ሊፈራ ዋጅብ የሆነበት ነገር ሊያደርግ ነው ያመጣት። አቅም ከሌለው መጀመሪያውኑ ሀይሉ ማሳወቅ ነበረበት። እኔ ምን ነገር የለኝም፣ አንቺ ራስሽ የምትች ከሆነ ራዱ ከሆንሽ እየሰራሽ እያገዝሽኝ አብረ የምንኖር ከሆነ እንችላለን ብሏት መርሓባ ብላ ከመጣች እሺ። አስለ እንደዛ ብላን ብትመጣ ከጊዜ በኋላ ደግሞ በቃ ደከመኝ መስራት አልፈልግም፣ የቤት እመቤት መሆን ነው የምፈልገው፣ አንጣ ነፈቃኝ ካለች የለኝም ካላት ጠይቃ ገንዘብ እንኳን የሚኖራትም ማለት ነው ጠይቃ ቃዲ ዘንድ አላመጣም ነፈቃይን አድርግ ይባላል፣ እምቢ ካለ ፍታ ይባላል። ስለዚህ የህይወት ነገር ስለሆነ መሰረታዊ ነገር ስለሆነ አልችልምም ሚስቴንም አልፈታምም ማለት አይሆንም። እሷ እየፈለገች ማለት ነው፣ እሷ መለያየቱን እየፈለገች አይኔ ሚስቴን ወዳታለሁ፣ ገንዘብ ባይኖረኝም ድሃ በሆነም ፍቅር አለኝ ቢል ፍቅሩን ምግብ አድርጎ ሊያበላት አይችልም። ቁርስ እራት አያረግላትም ከሌላት፣ በተለይ ምንም ነገር ማድረግ ማትችል ልትሆን ትችላለች። ስለዚህ ማብላት ካልቻለ፣ እሷን መቀለብ ካልቻለ፣ በአመት ማልበስ ካልቻለ፣ ሁለት ጊዜ ልብስ ግድ ይሆንበታል። በየአመቱ ሁለት ልብስ መግዛት አለበት። ሁለት ልብስ ሲባል ሁለት ጨርቅ ብቻ አይደለችም፣ ያው ከዚያ ጋር ተያያዥነት ያላቸው ነገሮች ማሟላት አለበት። ለእሷ ላይቅ የሆነ እሷን የሚስማማ የሆነ ማረፊያ ሊያረግላት ግድ ይላል። ቤት ማለት ነው መጠለያ። ከዚያ በኋላ የምተኛበትን የምታበስልበትን ውሃ የምትቀዳበትን እነዚህ የቤት እቃ ቁሳቁስ የሚባሉ ነገሮችን ማሟላት ግድ ይሆንበታል። ያንን ሳያደርግ አምጥቶ ሊያያት ብቻ መቼም አያመጣትም። ባል የባልነት ሐቁ ትልቅ የሆነው እኮ الرجال قوامون على النساء
የተባለው ቀዋሚ ሆኑት ሐላፊነታቸው ስለበዛ መስኡልያቸው ብዙ ስለሆነ ነው። ይሄንንም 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 እናንተንም ትወጡት ከሷ እንዳትጠይቁ ስለተባለ ነው። በሷ በኩል ያለባትን ሐቅ አለ ራሷን ይቻለ እሷ የሚመለከት ትወጣለች። ይሄንን ማድረግ ሳይችል ባልነኝ ማለት ማንም ሰው እንዳይቀርብ ማንም ሰው እንዳይጠጋ እንደፈልኩ ነው ማደርገው ስፈልግ ፈታታለሁ ስፈልግ አንብራታለሁ ራባት አማት አያገባኝ የሚል ሆነ አይሆንም ሸሪዓ አልፈቀደ ስፈልግ ፈታታለሁ። ለዛሬ ፕሮግራማችን የመጨረሻ ጥያቄ ወደ ሆነው እናልፋለን። በ0942 የመጨረሻው 36 የተላከ ነው። ሰላም አለይኩም። ልጅ እንደተወለደ ጸጉሩን ወይም ጸጉሯን ባትላጭ ችግር አለ ወይ ይላል። ችግር የለውም ጸጉር አለመላጨት ክልክል አይደለም። መላጨቱ ዋጅብ አይደለም፣ ምንም እንኳን ሙስተሐብ ነው። ያንን የወጣበትን ጸጉር መላጨቱ ይወደዳል ቢባልም አቂቃ በሚደረግበት ቀን ላይ በሰባተኛው ቀን ላይ ነው መላጨቱም ሱና የሚሆነው። ይላጭና ጸጉር ይመዘናል። ከተመዘነ በኋላ ምን ያህል ግራም ይሆናል፣ በሱ ግራም ልክ ደግሞ ሰደቃ ዘሀብ ወይም ፊዳ ወርቅ ወይም ደግሞ ብር በሱ ሚዛን ተመዝኖ ይሰጣል። ይሄ ሱና ነው። ይሄ ሁላ ያለው ሰው ወርቅ ያደርጋል፣ የሌለው ሰው ብር ያደርጋል። እና ይሄ አሕሰን ነው፣ የተወደደ ነው፣ ሙስተሐብ ነው ነው እንጂ የተባለው ግዴታ ነው ካልሆነ ልጁ ለጉዳት ይጋለጣል፣ ሙሐቀቅ የሆነ ጉዳት አይባል። ሸሪዓችን የተገነባው ደርኡል መፋሲድን መሰረት አድርጓል። አላሁ ተዓላ ጉዳት እንዳይመጣብን እንዲያውም ዑለሞቹ ደርኡል መፋሲድ ሙቀደሙን ዓላ ጀልቢል መሷሊሕ ይላሉ። ጉዳትን መከላከል፣ ጎጂን ነገር ከኛ ማራቅ እና ያ ትልቅ ቦታ የሚሰጠው ቃዒዳ ነው ይሄ ጉዳይ። እና ሸርዓችን እኛን ለጉዳት የሚያጋልጥ ነገር እኛን ለችግር ችግር ላይ የሚጥል ነገርን አላረግምና ይሄ ጸጉሩ መቅረቱ ሐቂቀተን ጉዳት ቢሆን ኖሮ ሐቂቀተን ችግር ቢሆን ኖሮ ልጁን በቀጥታ የሚጎዳው ጀዝም ቁርጥ የተደረገ ነገር ቢሆን ኖሮ ላውጀበ ዓለይና ያው ከቀዋዒዱ ሸርዕ የምንማረው ማለት ነው። ጠቅላይ የሆኑ መመሪያዎች ቀዋዒድ ሻሚላ ቀዋዒዱ ልዓማ ምንላቸው ከነሱ የምንገነዘበው ነገር ምንድነው? ደርኡል መፋሲድ ግድ ነው። ሁለት ነገሮች አንዳንዴ ይጋጫሉ። በዚህ በኩል ጥቅም ለማግኘት ይባልና እዚህ ጋር ደግሞ እሱን ጥቅም ፍለጋ ከሄድን ደግሞ ጉዳት ላይ እንጋለጣለን ሲባል ጥቅሙን አግኝተን ለጉዳት ከምንጋለጥ ቢቀርብን ይሻላል። ለጉዳት ላለመጋለጥ ሲባል መጀመሪያ ምን ቅድሚያ ይሰጠዋል? ከጉዳት ራስን መጠበቅን ወይም ጉዳትን ማራቅ ቅድሚያ ይሰጡታል። ስለዚህ ይሄ ነገር የሚጎዳ ነገር ስላልሆነ ነው ጀዝምን ቁርጥ ያለ የተረጋገጠ ጎጂ ነው ስለማይባል ነው። በሱን ንያነት ግን ሙስተሐብ ነው። እችን አጋጣሚ ጠብቄ አንዳንዴ ስለ ሑክም ስናወራ ይሄ ሙስተሐብ ነው ፈርድ አይደለም ግዴታ አይደለም እያለን ስናወራ ሙስተሐብ ነገሮችን ለመጫን የሚመስላቸው ሰዎች ይኖራሉ። የፋህም ስህተት፣ የግንዛቤ ስህተት። ሙስተሐብ የሆኑ ነገር አትስሯቸው፣ ሙስተሐቦች ነገሮች ችላ በሏቸው ማለት የሚመስለው ሰው ሊኖር ይችላል። ይሄ ማዕናው እንደዛ አይደለም። ማዕናው ሙስተሐብን በሙስተሐብነቱ አውቀን ከፍ አድርገን ፈርድ ሳናደርገው ፈርዱንም በፈርዱነቱ አውቀን ዝቅ አድርገን ሱና ሳናስመስለው ድንበሩን ጠብቀን እንስራ ነው። አይ እኔ ፈርዱ ፈርዱን ምሰራው እኔ ሱናው ይቅርብኝ ያለ ሰውን አንወቅሰውም፣ አንጠላውም፣ አንሰድበውም፣ አንረግመውም። ፈርዱን ስራ ሰርተ ሱና ተጨምርኩ ለአንተም ኸይር ነው ብለን ደግሞ ቅስቅሳ እናደርግለታለን። መልካም። እንግዲህ ዶክተር የነበሩን ከሰዓት አንጻር እነዚህ ናቸው። ሌሎች እንሻላሁ ሌላ ጊዜ ይዘናቸው የምንቀርብ ይሆናል። ሰጣችሁን ሸሪዓዊ ማብራሪያ ግን ባረካላሁ አሚኑ ፊኩም መርሐባ ለና። የተከበራችሁ ተመልካቾቻችን የተከታተላችሁን የነበረው ጠይቆ ፕሮግራማችን ነበረ። የእናንተን ጥያቄ በዚህ መልኩ አስተናግደን ምላሽ እንዲሰጥባቸው አደረግን ማለት ነው። በዚህ በርካታ ቁም ነገሮች እንደወሰድን ተስፋ አድርጋለሁኝ። ይሄ ፕሮግራማችን ሁሌም ጅምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት የሚተላለፍ ነው። በተመረጡ ቀናቶች ደግሞ እነዚህ የሁለት ፕሮግራሞች ይደገማሉ። በተመቻችሁ ሰዓት ሁሉንም መመልከት ትችላላችሁ። እኛ ከወዲሁ ተሰናበትን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።